ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን፣ እንዴት ናችሁ? አማኑኤል ሌብሶ ነኝ ከህይወት ቴሌቪዥን የዜና ክፍል። በቅድሚያ ስለ ምስልና ስለ ድምፅ ጥራት ይቅርታ እንጠይቃለን። እየቀዳን ያለ ነው በስልክ ስለሆነ ነው። ዛሬ ከህይወት ቲቪ ሁለት ሰዎች ተወክለን እንዲሁም ከቤተክርስቲያናችን ዋና ጸሐፊ ከዶክተር ስምኦን ሙላት እንዲሁም ከቤተክርስቲያናችን ምክትል ዋና ጸሐፊ ከዶክተር ኤርሚያስ ማሞ ጋር በመሆን ወደ ቢሾፍቱ ኩሪፍቱ ማዕከል መጥተን ነበረ። እንግዲህ ዋና ዓላማው ከኩሪፍቱ አንጻር የተከሰቱ አዳዲስ ነገሮችን ሰምተን ከኩሪፍቱ ማዕከል አንጻር የደረሱበትን ሁኔታ ለማየት ለማወቅ፣ በዚያ ሁኔታ የመሪዎችን አስተያየት ከዛ ቦታ ለመስማት እንዲሁም ደግሞ የደረሰበትን ሁኔታ ወደ እናንተ ለማድረስ ነው። እንደሚታወቀው ኩሪፍቱ ለማልማት በዘመቻ ከኢትዮጵያ ጫፍ እስከ ጫፍ እንዲሁም ከሀገር ውጭና ከሀገር ውስጥ ብዙዎቻችን ለኩሪፍቱ የቻልነውን ስናደርግ ነበረ። የሁላችንም ማዕከል እንደመሆኑ ያለበትን እያንዳንዱን ደረጃ ወደ እናንተ የማድረስ ኃላፊነታችንን ለመወጣት ወደዚህ መጥተን ነበር። ነገር ግን ነገሮች እንደታሰበው አልሆኑም። ዛሬ በደረስንበት ሰዓት ከመኪና ሳንወርድና ምንም አይነት ቀረጻ ከመጀመራችን በፊት የታጠቁ የመንግስት አካላት መጥተው እኛንም ዋና ጸሐፊዎቻችንንም እንዲሁም የቤተክርስቲያን ምክትል ዋና ጸሐፊያችንን መጥተው ወስደውን ወደ ፖሊስ ጣቢያ ሄደን ነበር። ወደ ቢሮ ለመግባት አልተቻለም። እዚያው ውጭ ያቆመውን ነበር ንግግር ሲደረግ የነበረው። ከስልክ ልውውጦች በኋላ ከዛ ለመውጣት ችለናል። እና በዛ ምክንያት አሁን ኩሪፍቱ የደረሰበትን ሁኔታ ለእናንተ ለማድረስ እና ለመቅረጽ አልተቻለም ማለት ነው። ወደዚያ በደረስንበት ሰዓት ለመግባት ፈቃድ አላችሁ ወይ የሚል ሀሳብ መጥቶ ነበር። በጣም ይህ ጉዳይ መሪዎቻችንንም እኛንም ያስደነገጠ ነበር። ምክንያቱም የቤተክርስቲያኒቱ ንብረት እንደመሆኑ እንዴት ወደ ራሳችን የቤተክርስቲያን ንብረት ያለ ፈቃድ ትገባላችሁ የሚለው ሀሳብ ብዙዎችን ያስቆጣ ነበረ። እና ከዛም በኋላ ነው እንግዲህ ከአሁን ይህንን መልእክት ወደ እናንተ የምናደርሰው ከፖሊስ ጣቢያ ከተመለስን በኋላ ባለው ነው። ነገሮች እስኪረጋጉ ድረስ በሚል እና ምክትል ጸሐፊያችን እንዲሁም የኩሪፍቱ ማዕከል ዋና አስተዳዳሪ የሆነው ደግሞ አቶ ኤርሚያስ ከኛ ጋር አንድ ላይ ያሉ የእነሱን ምልከታ የተፈጠረውን ነገር ወደ እናንተ ለማድረስ ነው የመጣሁት። መልእክታቸውን እንደዚህ አጋርተዋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ምክትል የሆኑት ዶክተር ስምኦን ሙላት፣ ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ፣ እኔም ባለሁበት እንደገና የሚዲያ ባለሙያዎች ግቢያችንን በምንቀርጽበት ሰዓት ለምን ትቀርጻላችሁ ተብለን ወደ ፖሊስ ጣቢያ ሄደን ነበር እና በብዙ የስልክ ምልልስ ነው ከዛ ፖሊስ ጣቢያ የወጣ አንድን የኢትዮጵያ 11 ሚሊዮን እየመራ ያለ የቤተ ክርስቲያኒቱ ዋናን ሰው ፖሊስ መኪና ውስጥ አስገብቶ ይዞ መሄድ እንደ ወንጀለኛ ማለት ግቢ ውስጥ ነው ያለው። የቀረጸው ግቢ ነው። ከዚህ ቀደም እንቀርጻለን፣ በሚዲያችን ላይ እናስተላልፋለን። ይህንን በማድረጋችን እንደ ወንጀል ተቆጥሮ ፖሊስ ጣቢያ ሄደን በብዙ ስልክ ምልልስ ነው ከፖሊስ ጣቢያ ልንወጣ የቻልን። ስለዚህ እየሆነብን ያለው ነገር በጣም ከፍተኛ የሆነ ነገር ነው። ስለዚህ እንደ ሀገር ይህ ከፍተኛ የሀገሪቱ አካል ይህን ጉዳይ ላይ ያስፈልጋል ምላሽ ሊሰጥበት ያስፈልጋል። ቤተክርስቲያን ወደ ስራዋ መግባት አለባት፣ ወደ መንፈሳዊ አገልግሎቷ መግባት አለባት። በዚህ ጉዳይ ላይ ለዘመናት እየተንከራተተች እና እየተንገላታች ያለችበት ሁኔታ በመሆኑ ይህንን ጉዳይ ሊፈታ የሚችለው የሀገሪቱ የከፍተኛ አመራሮች እንደሆኑ ይገባኛል። ስለዚህ አስፈላጊ ምላሽ እንዲሰጠን፣ አሁንም እየተደረገ ያለው ነገር ላይ እንዲቆምልን ለማና ቤት እንላለን። ለማና ቤት ይባላል ያው ለመንግስት ነው አቤት የምንለው። እኛ እንግዲህ እንደ ሌላው ያው የታጠቀ ኃይል አይደለም፣ መጽሐፍ ቅዱስ ነው ያለ። መጽሐፍ ቅዱሳችንን ይዘን ነው ያለ ነው እንጂ እንደ መንግስት እንደ መጡ ሰዎች የተደራጀ ኃይልም እንደዛም ደረጃ አይደረስንም አይደለም። ስለዚህ እኛ ፍትህን እንፈልጋለን። በአስቸኳይ ነገር እንዲቆምልን የሚመለከተው አካል የውሳኔ ሀሳብ እንዲያስተላልፍልን መመሪያ እንዲሰጥልን ነው የምንጠይቀው። ለዚህ ነው ይህንን ኢንተርቪው መስጠት እሺ፣ በዛሬው ዕለት ወደ ቢሾፍቱ ከተማ የሚገኘው ወደ ኩሪፍቱ ማዕከል መተን ነበረ። በሰሞኑ የዚህ ኮሪደር ልማትን ስራ በተመለከተ በቢሾፍቱ ከተማ ሰፊ ስራዎች እየተሰሩ ነው ያሉት። የኩሪፍቱ ማዕከል የሚገኝበትን ቦታ የመንገድ ስፋት ስራ እየተሰራ ስለሆነ በዚህ ሰሞን ባለፈው ሳምንት መጨረሻ ጀምሮ አጥራችን እንድናፈርስ በታዘዝነው መሰረት አጥሩ ፈርሶ ወደ ውስጥ አስገብተን በአንድ በኩል 3 ሜትር በኋላ በኩል እስከ 10 ሜትር ድረስ አፍርሱ የተባለውን አፍርሰን በራሳችን አጥር እያጠርን ነበር።
ሚነካውን ቤት ስለነበረ ቤቱንም ሚነካውን ያህል አፍርሰናል። ይህንን አድርገን አጥሩን ስራ በማጠናቀቅ ላይ ያለን በኋላ በኩል ገብተው ከዚህ በፊት ክርክር ላይ የቆየንበት በአቤቱታ ፍርድ ቤት ድረስ የሄድንበት በኋላም በይግባኝ እስከ ከንቲባ ቢሮ አልፎ እስከ በካውንስሉ ወንጌል አማኞች አብያተ ክርስቲያናት ካውንስል አማካኝነት እስከ ጠቅላይ ሚኒስትሩ ቢሮ ድረስ የደረሰ ጉዳይ እንዳለ ይታወቃል። ጠቅላይ ሚኒስትሩ የወከሏቸው ሰዎች ወደ ስፍራው መጥተው ቦታውን አይተው ሁኔታውን ማስረጃ ወስደው ከኛ ተቆርጦ ሊወሰድ ያለው ወደ 30 ሺህ በላይ ካሬ የእናንተ አይደለም የሚል ክርክር ነው እና እሱን ውሳኔ እየጠበቅን ባለንበት ጊዜ በኋላ በኩል በመግባት ያንን ቦታ ችካል በመቸከል ቦታው ለሌላ አልሚ ተሰጥቷል፣ እናንተ አጥርም መስራት አትችሉም፣ አጥር ስራችሁንም አቁሙ በማለት በጉልበት ትላንት ገብተው ግቢ ውስጥ በታጣቂዎች በተደገፈ መከለል ጀመሩ። እኛ ግቢ ውስጥ ክርክር ላይ ያለው ቦታ ላይ ይሄ በሙሉ የእናንተ መሬት አይደለም፣ አሁን ከኮሪደር ልማት ያሰራችሁትን አጥር አፍርሱ፣ ንቀሉ፣ አሁን ይሄ ለሌላ ተሰጥቷል ብለው በዛ ያለው አስተዳደራችን ከአቅሙ በላይ ሆኖ ያንን ሲያደርጉ ውለዋል። ይህን ሁኔታ ለመረዳት ዛሬ እኔ ዶክተር ኤርሚያስ እና ከህይወት ሚዲያ ቲም ሁለት ሆነን ከሹፌር ጋር ወደዚህ ስፍራ መጣን። ግቢ ገባን። ያለውን ሁኔታ ለማየት እና ማስረጃም ለመውሰድ ነው የመጣ ነው በቪዲዮም፣ ምክንያቱም ነገ ምን እየሆነ እንዳለ በፍትህም ጉዳይ ቢታይ የቤተክርስቲያናችን ምዕመን ለማወቅ ባለበት። ገና ግቢ በገባንበት ጊዜ ታጣቂዎች የሆኑ በፒካፕ መኪና መጥተው እንደሚፈልጉን ካሜራችንም ለመውሰድ ሁሉ ሲሉ ይህንን መውሰድ አትችሉም ብለን ተከራክረን ለጥያቄ እዛ ሄዳችሁ መልስ ሰጣላችሁ ብለው ወደ ፖሊስ ጣቢያ ግቢ ወስደውናል። እዛ ግቢ ውስጥ በደረስን ጊዜ ተነጋግረው እኛ የቤተክርስቲያን ተወካዮች ነን፣ የቤተክርስቲያን ንብረት ነው የመጣ ነው፣ የግቢያችንን ለማየት ነው፣ ያለበት ሁኔታ ለማጣራት ነው። ከዛ ውጭ ያደረግነው ነገር የለም። ግቢያችን ውስጥ ደግሞ የሆነውን ነገር ለማንሳትም መብት ያለን ነን ብለን መከራከር ሞክረናል። ከዛ እነሱም ተደዋውለው በቃ ከንቲባ ቢሮ ሄዳችሁ አናግሩ በሚል እንድንሄድ አድርገዋል። በእርግጥ ፖሊስ ጣቢያ ውስጥ አልገባንም፣ ግቢው ጋር ነው ያቆሙን። አሁን ከዛ ወጥተን ይህንን መግለጫ የምንሰጠው እንግዲህ እኛ አቤቱታ ያቀረብንበት ጉዳይ ነው፣ በጠቅላይ ሚኒስትር ቢሮ እየታየ ያለ ጉዳይ ነው። ግን የኮሪደር ልማቱን አስታኮ በጉልበት ለመቀማት የሚደረገውን ጥረት አጥብቀን የምንቃወመው ነው። ሕግ ባለበት አገር ነው የምንኖረው እና በሕጉ መሰረት ሁሉም መደረግ አለበት። ይህን ግን አጋጣሚ ተጠቅሞ በማስፈራራት እኛንም ቤተክርስቲያን ተወካዮች ሆነን እያለ እንደ ወንጀለኛ ወታደር ጋር ታጣቂ ጭኖ ወደ ፖሊስ ጣቢያ መውሰድ አግባብ ነው ብለንም አናምንም። ይህን የሚመለከታቸው አካላት እርምጃ እንዲወስዱ እንዲያስተካክሉልን የጠቅላይ ሚኒስትር ቢሮ የላከው ኮሚቴ ያቀረበው ሪፖርት ቀርቦ ውሳኔ የምንሰማበትን ጊዜ ነው እኛ የምንጠብቀው። ስለዚህ እስከዛው ድረስ ግን አላግባብ የቤተ ክርስቲያንን ንብረት ለመቀማት የሚደረገው ጥረት እንዲቆምልን ነው የምንጠይቀው። አመሰግናለሁ። አመሰግናለሁ። እንዴት ሰነበታቸው የክርስቲያናችን አባላት፣ ሌሎቻችን ወንጌል አማኞች አባላት ሁሉ ሰላም እንላችኋለን። ቅድም እንግዲህ እንደተገለጸው ነው ያው የዚህ የግሩፕ ማዕከላችን ጉዳይ ከዚህ በፊትም እየጸለያችሁ ደግሞም ከህዝቡም ደግሞ አዋተን ስራ እንደተጀመረ በተለያየ ሁኔታ የገለጽነው ነው። ግን አሁን በቅርቡ እየተደረገ ያለው ነገር ትንሽ መንግስት ከሰጠው አቅጣጫ ይወጣና እኛንም የኤርትራ መሪዎች በዚያ ቦታ ላይ ደርሰን ምን የሆነ እንዳለ እንዳናይ በማዋከብ ወደ ፖሊስ ጣቢያ ሁሉ የተወሰድንበት ሁኔታ ነው ያለው። ስለዚህ አንደኛ የቤተክርስቲያን ምዕመናን ሁሉ እንዲጸልዩ ባሉበት ስፍራ ሁሉ ከዚህ በፊትም ይጸለይ እንደነበረው ጸሎቱ እንዲቀጥል፣ ሁለተኛ ደግሞ ሁኔታዎችን እያየን ህጋዊ በሆነ መንገድ ድምፃችንም የምናሰማበት እኛም አሁን እየተከታተል ነው። መግለጫዎችም በተከታታይ በካውንስሉም
ደግሞም በእኛም በኢትዮጵያ ካቶሊክ ቤተክርስቲያንም ከስራ አስፈጻሚ ከቦርድም ጋር ሆነን እንግዲህ በህጋዊ መንገድ ድምጻችን የምናሰማበት መንገድ ይኖራል። ስለዚህ እንድትጸልዩልን እኛ የምንፈልገው ትውልድ የምንታደግበት ወደፊት ለቤተ ክርስቲያን ለትውልድ ለማነጽ የሚጠቅመን ስራ ነው ብለን እየሰራን ባለንበት፣ ህዝቡ ደግሞ አዋጥቶ በዚህ ጊዜ በገንዘቡ ከልጆቹ ነጥቆ ብዙ ነገር እያደረገ ባለበት ይሄ ሁኔታ ጥሩ እንዳይደለ ለመንግስትም ለማሳሰብ እንፈልጋለን። ደግሞ ህዝቡም ደግሞ በሰከነ መንገድ እየጸለየ መሄድ በሚገባን በህጋዊ መንገድ እንድንሄድ በጸሎታችሁ ከጎናችን እንድትቆሙ፣ ዛሬም ደግሞ የሆነው ነገር ትክክል እንዳይደለ እኛ ግቢያችን ነው የቤተክርስቲያን ግቢ ነው እኛ የቤተክርስቲያን መሪዎችን ኃላፊነት የሰጠን ህዝቡ ነው። እንግዲህ ይህንን ጉዳይ ለህዝቡ የህዝብ ንብረት ስለሆነ ለህዝቡ ማሳሰብ ስለሚገባ ነው። የተደረገው መልካም አይደለም። ጸልዩልን ከጎና በተለያየ ጊዜ አስፈላጊ በሆነ መንገድ አንዳንድ አፕዴት ማድረግ የሚገባንን ነገር አፕዴት እናደርግላችኋለን። እስከዚያ ድረስ በጸሎት እንግዲህ ተመልካቾቻችን የሰጡን አስተያየት ይህን ይመስል ነበረ። ይህ ነገር መቀጠል ያለበት ጉዳይ አይደለም። ሁላችንም በዚህ ጉዳይ ድምጻችን ልናሰማ ያስፈልጋል፣ በሰላማዊ መንገድ ማለት ነው። እንዲሁም ደግሞ በዚህ ጉዳይ የሚመለከታችሁ አካላት ማድረግ የሚገባውን ነገር እንዲያደርጉ እንደ ቴሌቪዥን ጥሪያችን እናቀርባለን። የኩሪፍቱ ንብረት የሆነ የኩሪፍቱ ማዕከል ደግሞ ለመቅረጽ በመከልከላችን የተሰማንን ሀዘንም በዚሁ ለመግለጽ እንወዳለን። የትኛውም ቤተ እምነት ላይ መደረግ የሌለበት ነገር ነው እየተደረገ ያለው። በዚህ ጉዳይ አዳዲስ መረጃዎች ሲኖሩ ተከታትለን ወደ እናንተ የምናደርስ ሲሆን ሶሻል ሚዲያ፣ በዩቲዩብ፣ በተለያዩ አማራጮች እጃቸው የገባ ሰዎች ሼር በማድረግ ሰዎች እንዲያዩት እንዲሰሙት እየተፈጠረ ያለው ነገር ምን እንደሆነ እንዲረዱ የቻልነውን እናድርግ። በዚህ ጊዜ በመዘናጋት ወይ ደግሞ ድምጻችንን ባለማሰማት መድረስ ያለበት መረጃ መድረስ ያለበት ሰው ጋር ባለመድረሱ ምክንያት ማዕከላችንን የተወሰነውን ክፍል እንዳናጣው በኋላ የምንጸጸትበት ነገር እንዳይኖር ሁላችንም ደክመንበታል። ሁሉም ሰው ለፍቷል፣ የቻልነውን አድርገናል፣ በዘመቻ ተሰርቶበታል። እንደዚሁ በቀላሉ ታልፎ መሰጠት ስለሌለበት ሼር በማድረግ ይህንን ለሚመለከተው አካል እንዲደርስ እንድታደርጉ ማሳሰብ እወዳለሁ። አማኑኤል ሊብሶ፣ ቢሾፍቱ ከተማ።